የሰብዓዊ መብት ኖራን ሽብርተኝነትን ለፖለቲካ ለሐይማኖት ለርዕዮተ ዓለም ወይም ለማህበራዊ ዓላማ ሲባል የሚፈጸም የህግ ጥሰት ነው በሚል ይገልጹታል። መንግስት ኦነግ ሸኔ ነው ለሚለው በኦሮሚያ ክልል እየተፈጸመ ያለው ግድያም ከዓለም አቀፍ ሽብርተኝነት ባህሪያት መርሆች አንጻር እንዴት ይመዘናል? በኢትዮጵያስ እንደምን ይታያል? የሚለውን ደራሲ ጠበቃና የሰብዓዊ መብት ተሟጋች ሆኑት አቶ አለልኝ ምረቱ ማብራሪያ ሰጥተውበታል። ከጋሻው ፈንታውን አብረን እንከታተል። ታንድ ቀን 2013 ዓመተ ምህረት በመራቡ ለጋ በባቦ ጋምቤል ወረዳ ከምሽት 3 ሰዓት ጀምሮ በዚጎች ላይ ማንነትን መሰረት ያደረገ የጭፍጨፋ ወንጀል መፈጸሙን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ ለመገናኛ ብዙሃን በሰጡት መግለጫ ማሳወቃቸው ይታወሳል። ኮሚሽነሩ በኦነግ ሸኔ የተፈጸመው ጭፍጨፋ ሽብር ነው ብለውታል። ለሊት ከቤታቸው አውጥቶ አስገድዶ ሴቶችንም ወንዶችንም ሳይለይ አንድ ላይ የሽብርተኛ አንድ ላይ ነው የፈጀው። ዳለ በአከባቢ የሚኖር ህዝብ አንድ ላይ ሰብስቦ ነው የፈጀው። በኢትዮጵያ ባለፉት 3 አመታት እየተፈጸሙ ያሉ ግድያዎች የሽብርተኝነትን ባህሪያት ከዓለም አቀፍ መርሆች አንጻር እንዴት ይመዘናል ሲል አማራ ሚዲያ ኮርፖሬሽን ጠበቃና የሰብዓዊ መብት ተሟጋች ለሆኑት አቶ አለልኝ ምረቱ ጥያቄውን አቅርቧል። አሸባሪነት በሁለት መንገድ ይከፈላል። አንደኛው አሽባሪነት ልክ አሁን ኦነግ ያደረገ እንዳለው በበርሃ ሸምቆ እየወጣ ህዝብ የሚጨፈጭፍ ህዝብ የሚያስፈራራ የተለያዩ ነውረኛ ነገሮችን የሚሰራ ነው። አሽባሪዎችን ባለማጥፋት ለአሽባሪዎች ቀጥተኛ ባልሆነ መንገድ ተዘዋዋሪ እርዳታ በማድረግ ወይም መንግስትን እንዳይገዳደር ለማድረግ የሚፈጸመው አሽባሪነት ማላይ ኢንሳይሉታል መንግስታዊ አሽባሪነት የሚባለው ነው። ካቅም በላይ ያልሆነ ነገር ዝም ካልከው ቀጥተኛ ባልሆነ መንገድ መርዳት ማለት ነው። ባለም አቀፍ ሰብዓዊ መብት ህግጋቶች መለኪያ በቡድኖች አሽባሪነት በኢትዮጵያ እየተፈጸመ መሆኑን ማሳያዎችን በማንሳት አቶ አለልኝ አብራራሉ። እና አልቃይዳ ከዚህ የበለጠ አሽባሪነት አልፈጸሙም ብዬ ነው የማስበው እኔ። አንድን ማህበረሰብ ነጥሎ ማጥፋት ማለት የመጀመሪያው እና ትልቁ መስፈርት ነው ለአሽባሪነት። ምንም የማይሉትን ህፃናት፣ አዛውንት፣ ሴቶች በቤት ውስጥ ያሉትን እነዚህን ሁሉ የነጠለ የአንድን ማህበረሰብ ክፍል የሚያጠቃ ከሆነ ለአሸባሪነት የመጀመሪያውና ትልቁ መስፈርት ይሄ ነው። በዜጎች ላይ ጥቃት ሲደርስ ጥቃት አድራሹን መሸፈንና በህግ ተጠያቂ አለማድረግ፣ የፍትህ መብትን ማሳጣት፣ በሐሰተኛ ማስረጃ በዜጎች ላይ የፍትህ በደል ማድረስ እየታየ ነው ያሉት አቶ አለልኝ የሚሰጡ መግለጫዎች መጣረስ በህዝብ ላይ ከፍተኛ ተጽዕኖ እያሳረፈ መሆኑን ማስረጃ ነውም ብለዋል። እንኳን ስጋት አለብኝ እያለ ህዝብ እየተናገረ ይቅርና ስጋት አለ፣ የት ቦታ ስጋት አለ፣ የት ቦታ ስጋት የለም የሚለውን የሀገሪቱ የደህንነት ተቋም አጥንቶ ቅድመ ጥንቃቄ ማድረግ ነበረበት። እንኳን ይሄን የመሰለ ትልቅ የአሸባሪነት ስራ እየተሰራ ይቅርና አንድ ወንጀል ሲፈጸም አንድ የጸጥታ ኃይል ትእዛዝ አልደረሰኝም ብሎ ዝም ሊል አይችልም። ስራው ምንድን ነው ታዲያ? የተቀጠረው የሰለጠነው እኮ ወንጀልን ለመከላከል ነው። የሰው ህይወት መጥፋቱ ተረስቷል። አሁን አንድ ቦታ ላይም አይደለም እየተሰራ ያለው። የመንግስት ቸልታ ለእኛም ግልጽ እየሆነን አይደለም። የወንጀል አፈጻጸሙ የአንድን አካባቢ ሰዎች ወይም የአንድን ነገድ ለማጥቃት ዜጎችን በአሰቃቂ እንኳን መግደል በማንነት ላይ ተመስርቶ ጭካኔ የተሞላበት ድርጊት እየተፈጸመ መሆኑ ወንጀሉን ሽብር ያስብለዋል ነው ያሉት። ተራ ወንጀል ያልሆነ ዘር ለይቶ የሚደረግ ጭፍጨፋ ነው። መንግስት በእውነት ሽብርተኝነትን ለመከላከል ቁርጠኛ ከሆነ የተሰጠውን ህገ መንግስታዊ መብት በተግባር ሊተረጉመው ይገባልም ሲሉ አሳስበዋል።